ጤና ይስጥልኝ የተወደዳችሁና የተከበራችው ውድ በመላው አለም የምትገኙ ኢትዮጵያውያን በእያላችሁበት ሰላማችሁ ይብዛልኝ ክብራ አድማጭ ተመልካቾች በዚህ ቪዲዮ ላይ ወደ ሳውዲ አረቢያ ና ከወደ ቤይሩት ያሉን መረጃ ያለን ማለት ነው ጉዞ ና ጉዞን በተመለከተ እንዲሁም እጅግ በጣም ደስ በሚል መልኩ ሁለት መቶ ስልሳ አራት ከጅዳ ወደ ሀገራቸው ማለት ነው ሁለት መቶ ስልሳ አራት የሚሆኑ ሴቶችና እናቶች እንዲሁም ደግሞ ከነዚህ ውስጥ ሰላሳ አምስት ህጻናት ወደ ሀገራቸው ገብተዋል ማለት ነው ይህንም እጅግ በጣም የሚያስደስት መረጃ ነው ደስ የሚል ነው ሆኖም እዚ ጋር እንግዲህ በተለይ የትኬት ዋጋ ስንት ነው የትኬት ዋጋ አሁን ላይ ስንት ነው ለሚለው ከወደ ቤሩት ስናይም ደግሞ እንግዲህ የትኬት ዋጋ በይፋ የኢትዮጵያ አየር መንገድ የትኬት ዋጋ ከቤሩት ወደ አዲስ አበባ ቀጥታ ከሆነ የሚትሄዱት ይሄን ያህል ነው ዋጋው ብሎ አስቀምጠዋል ማለት ነው እሱንም እናያለን ማለት ነው እንዲሁም ደግሞ የዘጠነኛ ዞር ተሳፋሪዎች የዘጠንኛ ዞር ተሳፋሪዎች ዛሬ ዛሬ ሮብ ና ነገ ሀሙስ ማለት ነው የወጣላችሁ ስማችሁ ማለት ነው ና ወደ ሁለት መቶ ምናምን የምትወዱ ልጆች ናቸው የሁለት ቀን የዛሬ የነገ ብቻ ማለት ነው እና እነዚህ ነጫጭን መረጃዎች እናያለን በመጀመሪያ ደረጃ ከወደ ጅዳ ወደ ወጣው መረጃ ሲሄድ ወደ ሳውዲ አረቢያ ያለ ህጋዊ ሰነድ የገቡና በጅዳ ከተማ በስር ላይ የነበሩ ዜጎቻችን ወደ ሀገራቸው የመመለስ ስራ ቀጥሏል በዚሁ መሰረት መስከረም 19 ቀን 2013 ዓ ም ሴቶችና እናቶች እንዲሁም 35 ህጻናት ልጆች ከሳዲ መንግስት ጋር በመተባበር ወደ አገር እንዲመለሱ ማድረግ ተችሏል ይላል እዚ በፎቶ ወይም በፒክቸር እንደምታያቸው ማለት ነው እጅግ በጣም ደስ የሚል መረጃ ነው እንግዲህ ብዙዎቹ ህጻናት ያላቸው እንዲሁም ደግሞ ነፍሰ ጥር የሆኑ በህመም ላይ የነበሩ በአጠቃላይ የተለየ ልዩ ኬዝ ያለባቸው ኢትዮጵያውያን እህቶቻችን እንግዲህ ወደ ሀገራቸው እየገቡ ይገኛሉ በእስር ቤት ያሉ ማለት ነው ሲቀጥል ደግሞ እንግዲህ አሁን የእስር ቤቶቹ በአጠቃላይ በጣም በሚያሳዝን በዛ በሚዘገንን ሁኔታ እስር ቤት ላይ ያሉት ወንድሞቻችን ናቸው እንግዲህ አሁን ላይ ሁላችንም ወይም ያሳሰቡ የሚገኙ ማለት ነው እና እጅግ በጣም ከባድ ነው ይሄ ነገር ደግሞ ስለዚህ እጅግ በጣም ይሄ ላይ ሊሰመርበት ይገባል ማለት ነው እና እንዴት ነው የእነሱ ጉዳይ የሚለው እንግዲህ ሁልጊዜም እያነሳን ነው በእርግጥ ስለ ጉዞ ቪዲዮ በምሰራበት ሰዓት እያነሰው ነው እንግዲህ ደግሞ ለእነሱም ፈጣሪ እርዳችሁ ነው የሚለው ማለት ነው ሲቀጥል ወደ ቤሪቱ ላለው መረጃ ስመጣ በመጀመሪያ ደረጃ የትኬት ዋጋዎችን እናያለን ማለት ነው የኢትዮጵያ አየር መንገድ ውድ ደንበኞቻችን ከቤሪቱ ወደ አዲስ አበባ ቀጥታ በረራ የትኬት ዋጋ 284 ዶላር ነው በወብሳይት ሲመዘገቡ መንገደኞች በጀፊኖር ሴንተር ሀምራ ወደሚገኘው ወደ ጽፈት ቤታችን ሊመጡና ትኬቱ ሊገዙ ይችላሉ ከሰኞ እስከ አርብ ትኬቱ ከጠዋት ስምንት ሰዓት ጀምሮ እስከ ከሰዓት በኋላ አራት ሰዓት መጥተው መግዛት ይችላሉ የሰዓት ማለት ትኬት መግዛት የምትችልበት ሰአት ዚጋ ተቀምጧል ማለት ነው ከጠዋቱ ስምንት ሰዓት ጀምሮ እስከ ከሰዓት በኋላ አራት ሰዓት እስካለው ጊዜ ሄዳችሁ ትኬት መግዛት ትችላላችሁ ማለት ነው ከዛ በኋላ ግን ጊዜ ውጭ ብትሄዱ ያው አታገኙ ማለት ነው የስራ ሰዓታቸውን ተጠቅማችሁ ትሄዱት ማለት ነው እሺ ከዚህ በመቀጠል ወደ ዘጠነኛ ዞር ተሳፋሪዎች ስንመጣ የዘጠነኛ ዞር ተሳፋሪዎች ሁሉን ነገር ጨርሳችሁ በዚህ ሳምንት ውስጥ በዚህ ሁለት ሳምንት ውስጥ ወደ ሀገራችሁ ትገባላችሁ ተብሏል በእነዚህ ሁለት ሳምንታት ውስጥ ሁሉን ነገር አጠናቃችሁ ወደ ሀገራችሁ ትገባላችሁ ተብላችኋል ማለት ነው እንግዲህ ያው የማፋጠን ስራ እየሰሩ ነው ማለት ነው እንግዲህ በዚህ ሁለት ሳምንት አልቆ ጉዳያችሁ የምትገቡ ከሆነ እና እንኳን እንደሳላችሁ ላለው እሺ መረጃው እንደሚለው የዘጠነኛ ዙር ተሳፋሪዎች የወጣ ማስታወቂያ ይላልኝ ወደ ሀገራችሁ ለመመለስ የዘጠነኛ ዙር ተመዝግባችሁ በመጠባበቅ ላይ ያላችሁ ዜጎቻችን ከነገ ጀምሮ በተለያዩ ቀናት ስማችሁ በፌስቡክ ገጽ ላይ የሚወጣ መሆኑን እንገልጻለን ይላል ጉዳያቸው አልቆላቸው ወደ ሀገር ቤት በሁለት ሳምንታት ውስጥ ትኬት አቅርባችሁ ለመሄድ ዝግጁ ሆናችሁ ከዚህ በታች ስማቸው የተዘረዘረው የተመደባችሁበትን ቀን ቆንስላ ጽፈት ቤቱ በመቅረብ ሪፖርት እንድታደርጉ እናሳስባለን ይላል አንዳንድ ዜጎች ቆንስላ ጀኔራል ጽፈት ቤቱ የጉዞ ሰነድ ካዘጋጀ በኋላ የመውጫ ቪዛ ካስጨረሰ በኋላ ባለመገኘታቸው ሌሎች የጉዞ ሂደት ከማስጨረስ አንጻር እንቅፋት እየፈጠረብን በመሆኑ ታውቆ ይህንን እንዳይደገም አገልግሎት እንቅፋት እንዳይሆን በመመዝገብ ስም ዝርዝራችሁን የሚወጣላችሁ ድላችሁ እንድትጠቀሙ በአንጾት ለመግለጽ እንችላለን ይላል እንግዲህ በጽናት ለመግለጽ ለማለት መስነኝ ወደ ቆንስላ ጽፈት ቤቱ የምትመጡበት ወቅት እርስ በርሳችሁም ሆነ እንዲሁም ደግሞ ከሰራተኞች ጋር ቆንስላት ጽፈት ቤት ከሚሰሩ ጋር ረቀታችሁን ሁለት ሜትር ለጠ ሊጠብቁ ይገባል የአፍና የአፍንጫ መሸፈኛ ጭንብል ጭንብል ልትለብሱ ይገባል ሳኒታይዘርም ልትይዙና ልትጠቀሙ ይገባል ማለት ነው ስለዚህ ከፕሮግራም መሰረት ሪፖርት እንድታደርጉም እናሳስባለን ይላልኝ ከዚህ በታች ያላችሁ ማለት ነው በፕሮግራሙ መሰረት ሪፖርት እንድታደርጉ እናሳስባለን ይላል አንደኛ ከተራ ቁጥር እስከ አንድ መቶ 150 ስማችሁ የተጠቀሰው ሮብ ሴፕቴምበር 30 ቀን 2020 ዛሬ ማለት ነው እንግዲህ ያው ሰዓቱ የሄደ ነው በእርግጥ ዛሬ ያልቋል ስለዚህ ቀደም አድርገ የነበረ መረጃ ማቅረብ የነበረብኝ ወይል እንግዲህ ይሄ ዘግቻ አለ ማለት ነው ግን የነገ ምስላለ ማለት ነው ሁለተኛ ከተራ ቁጥር 151 እስከ ሁለት 277 ስማችሁ የተጠቀሰው ሐሙስ እናንተ ደግሞ ሀሙስ በኮንስላት ጽፈት ቤቱ በመቅረብ ሪፖርት እንድታደርጉ እናሳስባለን ይላል ስማችሁ ያልወጣ በቅርቡ የሚወጣ መሆኑን አውቃቸው ዝግጅት እንድታደርጉ በትግስት እንድጠብቁ ለመግለጽ እንወዳለን ይላል ሮቢ ሴፕቴምበር 30 ቀን 2020 እንግዲህ ከአንድ እስከ መቶ ሀምሳ ስማችሁ ተዘርዝሯል ማለት ነው ያው ስማችሁን ሁላ ስማችን ማሳየት ወይም ደግሞ ማቅረብ ስለማልችል እናንተ ስማችሁን በፌስቡክ ገጻቸው ገብታችሁ ማየት ትችላላችሁ ማለት ነው ከአንድ እስከ መቶ ሀምሳ ማለት ነው ነው ሲቀጥል ደግሞ ኦክቶበር ዋን ቀን 2 2020 ደግሞ ከ151 177 ማለት ነገ ከቀን አንድ ወይም ደግሞ ምንድነው የሚባለው ከሀምሌ አንድ ጀምሮ ማለት ነው እንግዲህ ስለዚህ በእኛ ሀምሌ ባይገባ ማለት ነው እና እናንተ ደግሞ ከ151 እስከ መጨረሻው እስከ 177 ማለት ነው እስከ 277 አይሜን ይቅርታ እስከ 277 ያላችሁ ደግሞ ማለት ነው እናንተ ደግሞ ነገ ሀሙስ ማለት ነው ስለዚህ ይህንን መረጃ የምትሰሙ በሙሉ እናንተ በሰማችሁን በፌስቡክ አይታቸው የሚሆነውን በሙሉ ከእናንተ የሚጠበቀውን በማቅረብ ወደ ሀገራችሁ በዚህ ሁለት ሳምንት ውስጥ ተጠናቀ እንድትገቡ እንግዲህ ይፈጣል ይርዳችሁ ከእናንተም ደግሞ ያለውን ነገር እንደማንም ብላችሁ አመቻችሁ ማለት ነው በዚህ ሰዓት በዚህ ጊዜ ከቤሩት ወደ ኢትዮጵያ መግባት እጅግ በጣም ምድለኝነት ነው ምክንያቱም በጣም በርካታ ልጆች ወደ ሀገራቸው ለመግባት ፈልገው ያልተሳካላችሁ ስላሉ ማለት ነው ስለዚህ ይህን እጅግ በጣም ደስ የሚል መረጃ ነው እና በሰላም ወደ ሀገራችሁ ግቡ እንኳን ደሳላችሁ ላለው ማለት ነው ሲቀጥል አንዲት እህታችን እጅግ በጣም በሚያሳዝን ሁኔታ ኢቨን ከኮሮና በፊት እንኳን አንድ ሶስት ወር የሆናት እና ኮሮና ደግሞ ከገባ ስንት ወር እንደሆነ ዩት እንግዲህ አንድ ሰባት ወርም እንኳን ሊሆነው ነው ማለት ነው እና እጅግ በጣም በሚያሳዝን ሁኔታ ሁሉ ጊዜ በማልቀስ እንኳን በቃ ድምጿ ራሷ አይሰማ ማለት ነው ስታወራችሁ ራሱ ድምጿ ትንሽ የትንሽ ብቻ ነው ልክ እንደ የገደል ማሚቶ እንደሚባለው የሚስተጋበው እንጂ ፈጽሞ እንኳን አይሰማም ድምጿ ይዛን ያህል እና በማልቀስ በጣም እየተሰቃየሽ ነበረ ወደ አገሯ ለመግባት ፈልጋ እንድስ ቀል ራሴ እንዴት ላድርግ እንዴት ፍየ ነው ወደ ሀገር የአባቴን አይነ ማየት በቃ አንድ አባት ና ያለኝ እሱ ለማየት ነበረ እያለች ነበረ እጅግ በጣም በሚያሳዝን ሁኔታ እንግዲህ ብዙን ጊዜ ከሰዎቹ ጋር መደባወል ነበረ ሰዎቹ የሚሰጡኝ መልስ በቃ ልክ ማንኛውም ጥሩ አሰሪ እንደሚያደርገው ነው እያደረጉት ያሉት ማለቴ መልስም እያደረጉት ያሉት ግን ወደ ሀገሯ እንድትገባ ክስ አለብሽ እና ያነ ሰውየ ከስሻ ለእሰር ቤት ነው የሚወረውረሽ እያሉ በዛ የተነሳ በጣም በርካታ ነገሮች ልጅቷ በቃ ራሷን እስከ ደረጃ ደርሳ ነበር በተቻለኛ አቅም እንግዲህ እስከ ቀን ድረስ ደርሳለች ነገ ወደ አገሯ ተሳፈራለች ነገ ሀሙስ ወደ ኢትዮጵያ ወደ ሀገሯ ተሳፈራለች እና ልጅ ተሳፍራ እዘው ቤቷ ሆና እንደ አባቷ ጋር ደርሳ እስከ ነው የማያት እያልኩ ነው እስ እናንተም ጸሎት አድርጉላታታችን ትግስት ትባላለች እውነት ለመናገር ወደ ገብታ እዛ ቦታ አገሯ ላይ ሆና እናት አባቶቻ ሆና ና ባይኖራትም አባቷ ጋር ሆና አዎ ደርሻለሁ የአባቴን አይን አይቻለሁ ብላ እስከምትነግር የድረስ ና ፈቀኝ ና እናም እግዚአብሔር ለቤተሰቦቿ ለሀገሯ መሬት እንዲያበቃት ምኞቴ ነው እናንተም ጸሎት አድርጉላት ክብራን አድማጭ ተመልካቾች እንግዲህ የነበር የነገር ይህንን ይመስል ነበረ በያላችሁበት ሰላማችሁ ይብዛለኝ በሌላ መረጃዎች እስከምንገናኝ እኔንም እናንተንም ቸራ ቆየን ሰላም ሁኑ ቻው